ሳን እንኳን ደህና መጡ ብላለሁ ለልጆቹ። እኔ ከርሶ መጽሐፍ አርስ ነው የምነሳው። ቅድም የተነሱ ነገሮችን ሁሉ ምን እናድርግ? አሁን እንግዲህ ማዕድ ውስጥ ነው ያለንና ከዚህ ማዕድ ውስጥ እንዴት እንወጣለን ተብሎ ለሚጠየቅ መጽሐፉ መፍትሄ ይሰጣል ብዬ ነው የሚባለው። ወደ ራሳችን ነው የሚመልሰን። ፍርሃት መክሸፍን አምጥቷል። አጥንትም ጀምሮ ለመክሸፍ መንስኤው ፍርሃት ነው። ፍርሃት ከሌለ መክሸፍ የለም። ምናልባት የሚመጣ ነገር ቢኖር ሞት ነው። እኔ ስሞት የቀረው ሰው ሳይፈራ ከቀረ ማሸነፍ አይቻልም። ደግሞ ሞት አስቀድሞም የተወሰነ ነገር ነው። እንደው ለጊዜው ብዙ ዘመን የምንኖር እየመሰለን ነው የምንፈራው እንጂ በሰዓቱ መምጣቱ አይቀርም። ልጅ የሚሞተው እንደሚሞት ቢያውቅ ኖሮ አይወለድም። ትልቁም ሰው ተምሮ ፕሮፌሰር ደረጃ ላይ ሊደርስ ሲል ይሞታል። ይሄም ቢያውቅ መጀመሪያ አይማርም፣ አይለፍም። ይሄ ፍርሃት ደግሞ ከሰው ከመሆን ጋር የተፈጠረ ነው። ፍርሃትን ማስወገድ ግን የጀግኖች ተግባር። እንግዲህ ቀድሞ በታሪክ በመጽሐፍ ቅዱስ እንደምንሰማው የባቢሎንን ቋንቋ የለያየው አምላክ ስላመፁበት ትእዛዙን አልቀበል ስላሉ ቋንቋቸውን ለያየ ወደ ግባቸው ሳይደርሱ ቀሩ። ያንን መሰረት አድርገው የዛሬ ገዢዎቻችን እንግዲህ በቋንቋ ላይ አይተውማል። ያ ቋንቋ ሊያመጣ የነበረው አደጋ ያ ቋንቋ ሊያመጣ የነበረውን አደጋ ቅድም እርስዎ ያነሱት የህብረተሰብ ትስስር አክሽፎታል። ግን ከሽፎ ከግቡ አልደረሰም። አሁንም እያለ እየቀጠለ ነው። በቋንቋ ሲጠፋ ደግሞ የማህበረሰባችን ትስስር በጋብቻ ሌሎች ነገሮችን ብቻ ሳይሆን በአብሮ መኖር በዘር ይሄ ዘር ድሮውንም የነበረ ኦሮሞ መሆን፣ አማራ መሆን፣ ትግሬ መሆን፣ ጉራጌ፣ ወላይታ መሆን ዛሬ እነሱ ስለመጡ አይደለም። ጥንትም የነበረ ግን የጋራ ባህሪ ነበረ እና ያ ሲከሽ ወደ ተመጣ ማህበራዊ ትስስር ማፍረስ ነው የመጣው። እስላም አለ፣ ክርስቲያን አለ፣ ሌላም አለ። አንድ ድርስት ነው። እስላም አለ፣ ክርስቲያን አለ፣ አንድ ማህበር ውስጥ ነው ያለ፣ ነው አንድ አካባቢ ነው ያለ። ነው ክርስቲያኖች ለብቻቸው የሰንበት የማህበር ነበራቸው የሚያስተሳስራቸው። በዛ ማህበራዊ ህይወትን ልጆቻችን ደግሰን አብረን ስንበላ ሲያዩ ይሄን ማህበራዊ ህይወት ተረክበው እስከ ዛሬ ድረስ ደርሰው እስከ 1983 ማለት ነው። እንግዲህ ይሄ ስልት ጫካ ሆኖ የተቀየሰ ስለሆነ ይሄን ለማፈራረስ ፕላን አድርጎ የመጡ ስለሆነ እድሉንም አፍርሰውታል፣ ሰንበቴውንም አፍርሰውታል። ከዛም አልፎ ቤተክርስቲያን ውስጥ ገብተው ቅድም እርሶ ያሉትን በይበልጥ ጀግንነትን፣ ወኔን፣ የአገሬን ምልክት የሰጠች ቤተክርስቲያን ዛሬ የካድሬዎች መፈንጫ ሆነ። አሁን ቤተክርስቲያን ሄዶ ትውልድ ፈሪ የሆነው ቤተክርስቲያን ሄዶ እግዚአብሔር ይሰጣል የሚሉትን ነገር እንደው ለወቁ ነው እንጂ ስና ይህ እንደው ይረዳለሁ ብዬ ነው ብዙ ጊዜ ያስታውሰዋል። ብዙ ጊዜ ኢሰመጉ ስብሰባዎች ላይ
የምናገረው ነገር ነበር አንድ ሰው መጥቶ ባለጉልበት ሽጉጥ ሲጋድር ተንበርከክ ቢለኝ እና ተንበርከክለት እዛ በኋላ አስኮን ነው የሚለው ትቶ እንዲሄድ አለው ከዛ በኋላ ጁቁ ነው ያለው በቃ ይሄ ቀፎ ግን እዚህ ደግሎ ተንበርከት ከአለም በርከት ብለው ቢተኩስና በወድቅ እኔ ነኝ መሞቱ እንዳለው ሙሉ መስፍን እንዳለ ሞተ። ያኛው እኮ ነፍስና ስጋ ተለያዩ። በድኑ ይሄዳል፣ ነፍሱ የለችም። ላይ ሌላም ነገር አለ። በእውነቱ የምንኖረው ለምንድን ነው? የኑሮ ዓላማችን ምንድን ነው? ለአባቶቻችን ለእናቶቻችን ካልኖር ለልጆቻችን እንኖራለን? ለልጆቻችንስ በእውነት እንኖራለን? ብዙ ሰው ልጆቼ ነው የምኖረው ይላል። ግን እውነቱን ነው ወይ? ለልጆች ነው ወይ የሚኖረው? እና ራስን መመርመር ያስፈልጋል። ራስን መመርመር፣ ማጠብ፣ ማጽዳት ያስፈልጋል። ከዚያ በኋላ ነው እንግዲህ ወደ ተባለው ደረጃ መድረስ የምንችል። ፕሮፌሰር እንኳን ደህና መጡ። እንደሌላ ሁሉ ላለኝ ከዛሬ 10 ዓመት በፊት እስር ቤት ነበረ የተገናኘ ነው። ዛሬ ደግሞ እንዲሁ በአካል ተገናኝተናል። ደስ የሚል ነው። የኔ ጥያቄ ሁለት ነው። የመጀመሪያው ጥያቄ እዚህ ሀገር ከመጣሁ 10 ዓመት እየሆነኝ ነው። እዚህ ያየሁት ነገር አለ። ፖለቲካውን የሚመሩት ወይም ደግሞ ስለ ሀገር የሚያስቡት ቅድም የጠቀሷቸው የፖለቲካ ፓርቲ የነበሩ ናቸው። መስማማትም የሚያቅታቸው እነሱ ናቸው። ሌላ ሊፈጠር አይችልም። ሌላው አሁን የወያኔው ትውልድ ያን ያህል ገፍቶም ነገሮችን የማገናዘብ ነገር ያለም አይመስለኝም። እነዚህ ቅድም የጠቀሷቸው ሰዎች ናቸው ስለ ሀገርም የሚያስቡት ለውጥም እንዲመጣ የሚፈልጉት። ግን እኔን ሲስማሙ አይቼ አላውቅም። በየቦታው ዋሽንግተን ዲሲ ነበርኩኝ፣ እዚህም ባለሁበት ሁሉም የመሪነት መጀመሪያ እዚህ የሚመራም ነገር የለም። እዛ ላለው ነገር እዚህ ሰው መስማማት አይችልም። ሌላ የማስታውሰው ነገር እንግዲህ መርማሪ ኮሚሽን በነበረው ጊዜ ነው እዛ እስር ቤት መጥቼ ያገኘሁት። ያኔ የተናገሩትንም አረሳውም። ፕሪጀጅ የኛ ህዝብ ሰውን አስቀድሞ የመመዘን ነገር አለ። ያንን ምዘና ምናልባት የሰበሩ እርሶ ነዎት። በዛ ጊዜ እኛ በዛ በመጣን ጊዜ እንግዲህ አገሪቱን ይመራሉ ያገለግላሉ ብለን በዛ ጊዜ የመረጥናቸው ሰዎች ነበሩ። እዛ በእኛ በመምጣት እንኳን የሀሳብ ክፍፍል ነበረ። በዛች ትንሽ ነገር ሰዎች ተከፋፍለው ከሄዱ በትልልቁ ጉዳይ እንዴት ነው ተስማምቶ አገርን ለመምራት የሚያስችል ደረጃ ላይ የሚደረሰው? ያቺ ቀላል ነገር ነበረች። እኛ እዛ
منعربات تردعري نوراتشو على برقة نوم كل أشوم يعني اللي تتراتر وتشل على أشوم من بيني قرنا قريلا كن انقري رسول الله اللي ناشوهنا لغزيابير ثورشو هالو أني قالين سألو بلو يمجم مريو حسا وندي كفل يا ربو بمونو كل إنسا تبرو تمر هالو دستي يعني بزان أنا ودت هي كي سملس يمجم مريو نقر سواج بتنش نقر مفهم بسما ما تايجو بوليتيكا وندم يميواروت وي هاباي نبرا وي إيديو يهون وي إيديو منابات رزم يليونا ما يسوني نبرا وي درجي نبرا نزينا نجو أبرني أجو ميالا كفاك السوار وايد اللهم وين مدفوش ناچو ميالو ميالا اللهم مسماما يتوقع باند ميهم بليلا إرس برسا جو يتوقع غنا عن أني عن بيزي من اندقى تمين يلدن جاروت مفكر بتسافة مفكر يعني هساب نو كان يزوت وطا بميل سوي سيطالو أي جاندو زي تاريا بزي درجة ميطالا اندي دنو سلحة در سلحة دلقونا دري مياسو يما جارة شواتي ياكي እንዴት ነው ቶለራንስ የሚኖረው ሰው አሁን እርሶ አማራ የሚባል ጎሳ ወይም ድርጅት በዚህ ደረጃ የለም የሚል ሀሳብ ሰነዘሩ ዝም ብለው አይደለም ተመራምረው ራስዎት ጊዜ ፈጅተው የደረሱበት ነገር ነው ይሄ የሚስማማው ቢኖር ይቀበላል ባይስማማ ሀሳቦትን ከመቃወም አልፎ በግል እንደው እስከመሳደብ ድረስ درس وس كمان تعالى إمي أدرس أستاذ عصام كمان يمنع جال عم يصدقنا له. إن نقدر بنساتو رونو لا لا لبن ما توعمل ترون سالين زاك علي دين مرتون نزيد صوتي كان يام ماسام ناهي جالا جولا ماسابة تنبلس بنا هو يعني نو مت سيامو اگر اون نمی بدا هو يعني نو نا اندار نو تتسي ወያኔ እንደዚህ ነው አያሉና ከነዚህ ጋር በብዙ ምን ነጋገረው ነገር የለም እንዴ አይታል ወያኔ ለብቻ እንደዚህ ነው ለብቻ ብቻቸው ማየት ለምን አይታል እነሱ እዛውነን ተቆራኝተናል አንድነን ብለው አንድ ማስረጃ ካልሰጡን ድረስ እኛ በቅድሚያ የምናስተሳስራቸው እንዴ ለምን እናስተሳስራቸው ለእኔ እንደዚህ ነገር ምንም ማስተሳሰርበት እነዚህ ሰዎች ህሊና አላቸው ሃይማኖት አላቸው እግዚአብሔር አላቸው እና በዛ መልክ እነሱ እንደ ሰው ነፃነታቸው የሚጠይቁኝ መልስ ይላቸው ካዛቡት እግዚአብሔር አለ የሚፈርድባቸው ከሆነ ይፈረድባቸው ህሊና አላቸው ህሊና ካላቸው የሚፈርድባቸው ካላለ ፈርድባቸው ከኔ በኩል ግን ግዴታዬን ተወጥቻለሁ ዋናው ነገር ያ እንደዚህ ነገሮችን ለይተን መመልከት አንችልም እንደ ሾላ በደብን እያደረግ እርስ በርሳችን እንጣላለን ሹላ በደብን እያደረግ ያልፈለግነውን አዝማሚያ ሰዎች እንዲወስዱ እናደርጋቸዋለን
ያሳዝን አለ ያ ኮሮዱ ምንም የ አጫረሻው ላይ አየን እኔ አጃ አንዳንድ ሰዎች በራሳቸው እምነት ሰው ለመንዳት ይፈልጋል ለዚህ አንድ ጓደኛ ነበር ኤርትራዊ ወይ ጓደኛ ነው እንደ ወንድሜ ነው አንድ ሰው መጥቶ ስለሱ ይነግረኛል ይሄ ሻቢያ ትሬ አይደለም አንተም ታውቃለህ አሜሪካ ኮንጂ እሱ ጊዜ በየስብሰባው ምናምን ላይ የሚለው ምንም ነገር እንደማይል እኔ አውቃለሁ ይህን አልቀበልም እኔን ተቀየረ ጋራ ጓደኞች ነበር አሁን ጓደኞች አይደለም በግድ የእሱን እምነት እንድቀበል የእሱን ምን ልበላችሁ የአያንት ሸክም ጭነቱ እሱን አራግፎብኝ ይህን ይበል አረንግም ያለ አልጫ ለምን ብዬ እኔ የራሴ ሀሳብ አለኝ የራሴ አእምሮ አለኝ የራሴ ሚዛን አለኝ እና አይቼ መዝኜ ራሴ ላይ የምጭንበትን እጭነዋለሁ እና እነዚህ ሰዎች ደግሞ እንግዲህ የማታ ማታ ያው ዓለም ሁላ ወቀው እሱ ለህሊናቸው ለህጉ መቆማቸው እነዛ ሰዎች እንዲህ ያሉት ሰዎች እንነጋገር ከነሱ ጋር ያሉት ሰዎች ምን እንደጠቀማቸው አለ ምን ያህል ወደ እውነቱ እንደተጠቀ አለ ወደ እውነቱ አልተጠቀሙ እውነቱ አላገኙ እንዲህ አይነት አስተሳሰብ መቼም በኢትዮጵያ አእምሮ ህግ አለው እጅግም አይሰራም የለም አንዳንድ ጊዜ እንደውም በግልጽ ሲፈርስ እናየዋለን አጼ ምኒልክ አዋጅ አለን ባሪያ መሸጥ መለወጥ ለማቆም ከዛሬ ጀምሮ ባሪያ ስትፈነግል ስትሸጥ ስትለውጥ የተገኘ እንደሆነ በእነዚህ ትቀጣለህ እና ይህንን ደግሞ ሲያደርግ ያገኛችሁት ሰው ይዛችሁ በቅርብ ላለ ሹም ውሰዱና ወይም እኔ ጋር አምጡትና ቋንጃውን እየቆረጣችሁ ከትውልድ ትውልድ ባሪያ እንዲሆን አደርግላቸዋል። ባህሪያ እንዴት ይጠፋል? ግን አበሻ ደግሞ አይቸግረው ቅድም እንደተባለ ሽሽት አለው ዲፕሎማሲ ነው ምናምን ተባለ እዚህም ጋር በዚህም የምኒልክ እንትን ይላል አንዳንዱ ባህርነት
جوني يقرأ تناه مسلم بيلو كذا يباس مهون لما سردت ما أجن يني ليالو يالو إيكوا بودا وانو بدل ريلي ما نقدر يعلم سيدا كيهون لم شباب فنول لما رما لهم سيدا من فلقو سيدا تقول لما رما كون من فلقو أن كبابو لو إن دال بس كي يعني نتوما يعني نتاو عندي كوس من الألباب بزوج زميل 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 من سندلو تبعت مهونو لن يامي تبعبنا سلزي قتل انداي قتل نو فلاغو تاجي انداي قتل نو من تاجي وده اونت وده اوقات يمن نهيد بدل انجل يتعرضنا نو بهيد اللب نا بزو أقول بارو كله يلوين تانا تزي درك يا لو جبت سنا كرانا بلن زم بلن نان بارد درك يا لو بجد لمن بلن يراسون يان بسوا يراسون هيو تبتش مينا كاكون أوكي سونا فلدة أجمل كن ينين مهوت يمينا كا ينين مهوت يمينا كا يقول لا ينين مهوت يمينا كا نقدر كونه لمن بلن الناس على كون لمن بلن نا ما المدى اللي بديهنن مثلاً عند المصحف يتصافوا يزاري عند متو سبع دابتا قوانين صحافيو أخور قبع يسوس ناجو باندان نتاجو تبقى هونو صحافيو تتفو أخور قبع يسوس زبهرة زكي يلانو ليلة أولا جن في نرى ثمار نبات يتصلوث مصحف نزم نزم ياسات موتين برو تصفى قبر سلاسي لبهرة بولكا هناك بولكا النازكي مدى 600 كيلومتر يعني راركا من زوج ما يتوقع قال لا يتول الدو يستمرين البرد أن يسوج يسعفوت يتولى لبتن أكبابينو بهرة بيروت ودى بهرة يسيمة للمو يتبقى بناجو إن يالمو يعني تكتلن عددن رونا قرنا አሁንም አንዳንድ ተቁሶ ጥሩ ነገር የሚጽፉ ሰዎች አሉ። ግን በቀደሚያ አንድ መጽሐፍ ታተመ ሲባል ወንደም ወንደም ቀደም ሲል የተጻፈ ከሆነ ማን ነው የጻፈው የሚል ጥያቄ በጣም ብዙ ነው። ለምሳሌ አንድ ስብሰባ ላይ አሁን እርሱ ዛሬ ስለ ራስ አባባላጋ ብቻ ነው እንጂ ያነሱት ሌላ አንድ ስለ ኃይለ ማርያም ማሞን ያነሱ ليلا سو دي دجال ماشي كرسو سانا سو قالو وين دغمو راسالو لان سانا سو كو قالو يميل نغرا يني تياكي من نو ني سوج ايتوبيا تيغنوچ ناتشو دي يغوسا وي ميتو لدو كذاكماي تيغروچ ادلو سو حزبو ندو برسو ايتا غوسنجنتن ودوتا مالتنو ود قالا قرنتن اسرستو دار مالتنو دي تري የደረሳችሁ ሰዎች እንደምታውቁት ድሮ
ሁለት ኢትዮጵያውያን ሲገናኙ ዛሬ የሚጠየቀው ጥያቄ አንድ ሰው ቢጠይቅ ወይ ዱላ ነው ወይ አንድ ነገር መኖር አለ ምንድን ነህ ተብሎ ሰዎች አይጠየቅም በጭራሽ ድሮ ምንድን እንዴት ለመሆኑ ምን እመስልሃለሁ ምንድን ነው አገር ሄድ ነው የሚባል ሰዎች ሲገናኙ አገር ሄድ ነው እንዲያው የቡልጋ የዘጌ ምናምን ነገር የተነሳው በዚህ ነው አገር ሄድ ነው እዚህ ቦታ ምና እዚህ ቦታ ይገባል እዚህ ቦታ ከዛ ስንትና ጋር ምንድን ነው የሚያደርጉት እንደዚህ እየጠየቁ መንደር ጋር ለመውሰድ ነው እዛ መንደር ጋር ሲወስዱ እንግዲህ በድሮዎቹ ሰዎች ግምት እኔ አንድ ጊዜ የሆንኩትን ነገር ነው ምናገር እዛ ስትል እሱማ እኮ ዳፋቂ መንደር ቤልና ዞር ይላል ይተዋል ምን ዋጋ የለም ወደ አባቂ መንደር ውስጥ ከገባ በቃ እንደዚህ እንደዚህ አድርጎ ደግሞ ደህና ጨዋል ነገሌ ያሉ የሚባሉበት ቦታ ደግሞ ስደል ነስማ ደህና ይሄ የነገሌ ነገሌ ነገሌ ታውቃቸዋል አሁ ነገሌ ያውቃቸዋል እሱ ጨዋነቱን ያረጋግጣል ይሄ ድሮ አገር የሚባለው መጠያየቂያ መዘማመጃ መንገድ ነበረ። እዚህ ውስጥ ለምሳሌ የቋንቋ የጎሳ ነገር ዘበራረቀበት ቦታ እንደ ጅሮ አይነት ጅሩ ቦታው እዚህ ነው እዚህ ነው እዚህ ነው ብሎ ይነግራል እንጂ ምንድነት ብሎ ኦሮሞ ነኝ አማራ ነኝ የሚባል ነገር እኔ ቸሉ እንደዚህ ሁሉ ጠይቃሉ እዚህ ሁሉ ጥያቄዎች ጠይቃሉ ወይ ደግሞ አንዳንድ ቦታ በሌላ መንገድ ይሄደዋል ወሎዬ ደግሞ ምንድነት እስላም ነው አማራ ይ አማራ ክርስቲያን ማለት ነው የጎሳ ነገር አይደለም በብዙ እንደውም ቋንቋ ምንድን ነው ሲል አማርኛ ይ አደ አማራ አደለም አደለሁም ነው የሚለው ተናዶ ነው አደለሁም የሚለው ስለምን የሃይማኖት ነገር ነው እንዴ አደለሁም እንኳን ቢለው ቀስ ብሎ አይደለም ይሄ መሰረታዊ የኢትዮጵያውያን መተዋወቂያ ዘዴ ነበር። አሁን ወያኔ ማስታወቂያ ነው ወያኔ ያጋጥማችሁ ማስታወቂያ አለ ማስታወቂያ መተዋወቂያ ማለት ነው። መታወቂያችን አገር ነበረ። እኔ አሁን ለሌሎም ሀገር አዲስ አበባ እንጦጦ ሌላ ከዛ ይህንን አይነት አስተሳሰብ የሀገር እንደውም የጠቀመን ይሰራልን ሊደንቅ ነው። በሶስት ነገሮች አሉ ኢትዮጵያ። ቋንቋ እንደዚህ አለ፣ አገር እንደዚህ አለ፣ ሃይማኖት እንደዚህ አለ።
ترانجل لذي سرطاجو سوستو عندو سيواتر ليلو جنولتو ينكاكا نمسالي هايمانو ترزي وكل ساب يالنونا قوان قوانا اگر عبرو عن ليوننا يسبا انگريب لبقا لجو امار جا دناغاري اسلام مالا كرسيان مالا ارومي جا دناغاري اسلام مالا كرسيان مالا تغري جا دناغاري اسلام مالا كرسيان مالا وراجينيو اسلام مالا كرسيان مالا كلهم تكبر سلازي هاي ما نطبنا اگر اندلائی بیاب بر وانگو ایسا با لیا وانگو انا اگر بیاب بر ایمانو ایسا با لیا اندازی یاد رکھا اگر ایتو اب دکونا برا بالانس یاد رکھا اہم اگر تفا اگر ایمی بالانس یاد رکھا غير زكي ميلل غير بولغا ميلل اهم فرت دلت ادركو غوساون يميناكر يا ولا مكنطاتل ودا مكرادل ودا منطاطل يمي وسط منقد نو انجي عند لا سبع اسبوع يمي يزن ايدل لزيان هنا بلن نيا وراساتين هنا بلن اسبن ايدن مكراس الله يزيغنتن ماكر زرغتن بزيغنتنو كل منو نو ولاج بزيغنت هك نو كل منو يا يزيغنت هك كليل كل منو ربت منغد يلا الزلايل ما تقول يا الله نين المسلمين ايه او مجرشا ايتان الصوت يا اكي يا زغير بوغا زغير زغير نبال مغر يا ابالاتش مسألة تاوي መጣያችን ደግሞ ዝሁት ምናልባት እዚህ ያላችሁ ሰዎች ወይ ያላችሁ በደንብ ትበላችሁ ታስቡ ኦሮሚኛ ጉራጌኛ አማርኛ ምናምን የሚናገሩበት ቦታ ሊሆን ይችላል አገሩ አገሬ እዚህ ነው ስ አሁን ቅድም እንደተናወ ሌላ ብዙ መጥራት ይችላል ጅሩ ጅሩ ኔ አቋርጫለሁ በደርስ ከዳር እና ብሩክታል አንድ ሰው ብቻ ነው አማርኛ የማይናገር ያጋጠመ ትሩስ ለሌሎቹ አማርኛ ናገረ ሚስት አማርኛ ተናገሪ ባል ኦሮምኛ ተናገሪ እንደዚህ አይነት ነገር ብዙ ከወጣና የተያያዘ ይሄ ነው አገር ማለት አገር ሲባል ግን ሲጠራ ኦሮሞንም ምንት ሲለኝ አንድ የለ ጅሩ ታብሬሮች ካላችሁ ሶማን ለመንሳ
electronics engineer MIT graduate at the Ziyagar Buzus Rai Sana Ethiopia Minim Sarai Minal Bat and Dandu Chachuta Kuturan Johannes Mankaran Johannes Mankar But I'm brilliant, Yona Theoretical Physics Nuclear Physics Atom Tojo Pamata Now Ethiopia's Mata Yeah The Lord is the host Mutta Tata Mandi Tanish Yeah Sanat masih itu nampak Yesus asal tengarum kat kali asal tengarum gen bola universiti polisi kapal matematik asal tengarum matematik sama tu bertemu tu betul Tak sila nak baru baru tu, mana zin cakap sana, mana pasal macam mana baru tu, pasal macam mana tu cukup tu, klasik alat ada kira mana, timur terus, buku macam beraya mata kizin, MIT electronics, terus tu, mas dua sih mata. Dia berada lain sebenarnya, maksudnya itu. Ya, hati. Dan sudah ada yang berada, ini tidak berkut. Ya, itu nombor dia, space engineering. Ya lah, ya. Wait a book, imagination kita orang itu, sehingga ya, kita berikan saya, maksudnya, pasti, mentah tergong, asal yang ingin dicukur, lalu. Kita mesti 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 nak kerja sarang nasi. Ahun, itu perbualan malas, ada pun cuma orang. Itu per, kalau dah, ahun yang sarang kat, dia mana, budin. Kau katin. بأشكرنا الدرجة تشاينيزون منهم بزيادة الجو بابزو مليون دولار يكفلو نسو تكفلو بدالين جي عباشا اوكاد يعني لو عباشا نسو كل كل عينا البلو يفرادو ما يدو يكارو Demoli, kerja demo dari luna, kios kemenangan ini, warat si dolar kafu, dia ceri, semacam lain dari luna, dia ceri ada tidak? Hendak siapa yang dah agar nona, macam mana? Lewat di mata, mata si luna itu ada, kerja wala. Nanti balas cu, ukat balas cu, resource, whatever resource. Kacau agar dalam program, mampu jualan dalam mana faktor ini? Muka, muka, kamu kanu imat al, inya, ini mata kadaran. Si kata macam cu. मन साता जो भी कहो ये देन मन मारूं है काम सामान बताए चलो जो चीज़
كابتن فلوس بتمشي لازم نجات كابتن بقى نجات كم يسال مليان يقول
ቀርጸው ያመጡት ምን መርጠው ምን ቀርጸው ያን ለምሳሌ በ97 እኛ ኢትዮጵያ ውስጥ አገኘን ብለን ነበር እንደዚህ አይነት ሰው ወጣቱ ሽማግሌ ተሰባሰበና ዙሪያዋን ደንደን ስታዜ አድርገን ልንቀርጻት ሞከር ሁሉም ነገር ነበራት በኋላ አልሆነ ራሳቸው ተነስተው ወጥተው ደግሞ እኛ ያለንላቸው ያሉ ነበሩ። እኛ ያለንላቸው ያሉትም አልሆነላቸው። ለእኛም አልሆኑ ለነሱ ሆነ። የኢትዮጵያ ሕዝብ ዛሬ እናንተ እስቲ ሞክሩት እዚህ ውስጥ እዚህ አትላንታ ውስጥ አንድ ሰው መርጣችሁ ተሰብስባችሁ ሄዳችሁ አንተን መሪ ልናደርግ እንፈልጋለን። ኃላፊነት ይህንን መጀመሪያ ኃላፊነት መሸከም የሚችል ሰው መሆኑን አውቃችሁ ተገንዝባችሁ ጠይቁት። ያንን እሺ ብሎ ከተቀበለ ትክሙታላችሁ። እናንተ መወዳደር መግጨት መፍጠት አይደለም። የጎደለበት ቦታ ላይ እየሞላችሁት እየቃባችሁት ነው። መሪ ታደርጉታላችሁ። እናንተ ተቀብላችሁ እናንተ እሱን ተቀብላችሁ መሪነቱን ተቀብላችሁ ሌሎችም ደግሞ ሰዎች እንዲቀበሉት ማድረግ ትችላላችሁ። ግን ችግሩ የሚጀምረው ከዚህ ነው። ማን ሊሆን ሲባል አይሱን ባታውቀው ነው የምታውቀው። ከማል አብዱልናስር አንድ ትንሽ መጽሐፍ የጻፋት አለች ፊሎሶፊ ኦፍ ሬቮሉሽን እዛ መጽሐፍ ውስጥ ምን ይላል? አንድ ግብፃዊ መጥቶ ስለ አንድ ሌላ ግብፃዊ ፈልጦት ይሄዳል። ያኛው ደግሞ ሌላ ይመጣና ስለ ሌላው ግብፃዊ ፈልጦት ይሄዳል። እኔ ናፈቀኝ ጊዜ ግብፃውያን እየመጡ ስለ ሌላ ግብፃዊ ጥሩ ነገር የሚናገሩበት ጊዜ ነው ይናፈቀኝ። አንድ ነው ምስል ዋችን አለ እንደዚህ አይነት ነው። የኛ አንድ ሰው ስም ሲጠራ ተሎ ብሎ አይ ስሙ ያቸር ምን ወፍራም ወደል ከፍ አንዱ ሌላ ቢጠፋ ነው ሌላ ላይ ብቻ ያን እንፈልግለታለን። ያንን ሳናደርግ በሰዎች ላይ በጓደኞቻችን ላይ ጥሩ ነገር
የምናየው ይሱ ጥሩ ጠባዎች አሉ፣ ይሱ እንደዚህ ጥሩ ጠባዎች አሉ መባባል ብንጀምርና ያንን እየቀመር ነው እየቀመር ነው እየቀመር ነው አንድ ጥሩ ሰው ጥሩ መሪ ለማፍራት የምንችልበት ሁኔታ መፍጠር የምንችል እኛው ነን ማድረግ የምንችል ሌላ ሰው አይችልም ያደርገኝ እኛ ራሳችን ግን እንደሚመስለኝ እኔ መሰረቱን እንትኑን ማወቅ አለባችሁ። ቅድም ይሄ ጭቆና የምናምን ነገር ላደርጋቸዋል አንችል ኤስኤሷን ወልዳችሁ እዚህ ድረስ ያላችሁ ሴቶች ያንቡት ጥሩ ጋጆን አንዴ ተቀበል እናርጋቸው። አመሰግናለሁ። ቆይ ለነዚህ መልሱና ባቂ ሄይ መልስ መጀመሪያ ጥያቄ መደራረብ ጥሩ አይደለም። ጥያቄው እየሰማን ነው። መርሽ የ መጀመሪያው ነው አስታውሱ የትግል አንዱ የማይሰምሩበት ምክንያት በጣም በአጭር ጊዜ ውስጥ በየትኛውም እስከ ሰሜን እስከ ትግራይ ጎንደር፣ ወሎ፣ ሰሜን፣ ደቡብ ምስራቅ ምዕራብ ሄድ ተዘዋወሩ በደንብ እና ህዝቡን አስተባበሩ። የህዝቡ ደግሞ በዚያን ጊዜ ያሳየው ነው ስሜት በፍጹም ማመን የሚያደርግ ገበሬው። ስለዚህ የመተባበሩ ዛያን ጊዜ ሚያዝያ 30 መውጣቱ ይሮ ግሩም ሆኖ መታየቱ እሱ እንዳለው ነው። ከዛ በኋላስ እኛ ጥቅምት 22 ተለቅም ስንገባ ምን ሆነ? ተገደሉ ብዙ ልጆች ተገደሉ፣ ብዙ ልጆች ቆሰሉ። እነሱ እንዳገኙት መረጃ 800 ያህል ተቃለቀ ዶሩ፣ ለሁለት መቶ የሚጠቅሙ ሞቱ። ቆመ። ከዛ በኋላ ለምን እኔ አልጠልቆ ነበረ የዚህ ትግሉ መንፈስ የጓደኛው ሞቶ ሌላ ቆስሎ ቤቱ ገብቶ የቀረውስ እና ያንን ሁሉ ስትጨምረው ገና የውስጥ ስራ የቤት ስራ በእያንዳንዱ ሰው አልተሰራም። ገና ብዙ አልተሰራም ገና ነው። ስለዚህ ላዜ ፊፍቲ ፊፍቲ እንኳን ለማለት አይቻልም። ወደ ከዛ ጥላቻ ነው፣ አሁን ጥላቻ ፖለቲካ ነው ሰው የያዘው። እነዛም ወጣቶቹ ቢሆኑ ጥላቻ አለባቸው ውስጣቸው።
من يعني تلقب تمانجا فنوكا تلقبنا تمانجا ودلا يازو تاشنا بيوزنا ايه تلقب جا يازو ما درقا يجب ايه تكرم در مسكين يازو كهوتي لسوطا
تنش تنش أقول تاكسي استغرب كذا بولا من ملاك بس وش تجاوب كان سنة كام هوسبيتالوس في نجار سكة توزي تنجر من النظر أصلا سوست كاني أروح لهم ما رفعت ودكيم وميهم تكمل شيء كم بلو بيجي هون أراك بس إذا أجين توي أكيم بيت أزكى بدو سنة كا أمين تايو سوست أكيمون شتلا أيوة أكيمون عند البروفيسور كا سبات نرسوج النزي سوج إنك واقع هو اللي ميل لسواه. أسراسوس كان تنيجي تكمي عن سنة سال قبل وطا. يسوي لي جبيوت كبر. بهونم بدانا. نا هذه سويوت أتفتهم بيهون ميتا فابت من المكريات ولكن جانت فاتم كتاتم عدل إيه سافت نقر مغال نقر كتات عند سو سو قدل بلا ست قلو من كتاتم كتات كل لما تارم أنا سوي كذا قدر لكم ولا من أنتار نا نقول هيدن غلوس تيا كتير ترون غير ستة تيجي متر نصا بدر نقل ولا أرتا أو كذا تقول كذا كده شاري ولا هل يا مسرشة زيادة أبي يا كومنتير عنو كذا مسافة تونيزاتشو بروفيسور مسفر بريسا ينام بيرغا